ሰላም ወዶቼ ዛሬ ደግሞ ማሳያችሁ ቆንጆ የገብስ እናቶቻችን የሚያዘጋጁት አለ አይደለ ገብስ ገንፎ የገብስ እህል እሱ ላይ ግን ምን አደረኩ መሰላችሁ አሳያችኋለሁ ሰሊጥ አመሳመስ አደረኩኝ ተልባ እንደዚህ አመሳመስ አደረኩኝ በነጩ ማለት ነው ሳይጠቁርባችሁ ይሄው እያያችሁት ነው ትንሽ አመሰጣጣጣ ሲል ማውጣት ከዛ ተልባዬንም ደግሞ ነጭ ተልባ ቢሆን ሞር እንዳያጠቁርባችሁ እኔ ግን የነበረኝ ያው ጥቁሩ ተልባ ነው ምንም ብዙ ለነገሩ ገንፎ ላይ ለውጥ አላመጣም እንደዚህ ታደርጉና ውሃችሁን ትንሽ ዘይት ትንሽ ጨው ታረጉና ለክ ሲፈላላችሁ ገንፎ እህላችሁን እንደዚህ ተጨምሩና ያ የሰሊጡን እና ተልባውን ፈጭቸው ይውላችሁ እንደዚህ በግምት ሁለት ሾርባ ማንኪያ ማለት ነው ሁለት ሾርባ ማንኪያ ሰሊጥ ሁለት ሾርባ ማንኪያ ተልባ ማለት ነው እሱን እንደዚህ አርጋችሁ የሚገርማችሁ እጃችሁ ላይ ራሱ እንደዚህ ይሄ እንትን የገባ ነው ይመስላችሁ ቂቤ የገባ ነው ይመስለው እንዴት ልቅቅ እንደሚል ልነግራችሁ አልችልም ይሄ እንዲበስል አድርጌ ነው ውሃ ትኩስ ውሃ ትንሽ ጣል አድርጌበታለሁኝ በርግጥ እንደዚህ ማማሰል ምናምን ጎበዝ አይደለሁም አንዳንድ ሰዎች ሲያማስሉ ጎበዞች ናቸው እንደዚህ ላጠላፍ ያደርጋሉ ግን ራሱ የገንፎ እህል ምን ሆነ መሰላችሁ ሰሊጡና ተልባው ቅባት አለው አይደለ በቃ ቂቤ የገባው ነው ይመስለው ምንም አስቸግርም እጃችሁ ላይ አይይዝም ቴስቱ ደግሞ በእውነት ስሩና ሞክሩት ይሄ ጭኮ ነው የሚለው በጣም ነው የሚጣፍጠው ደግሞ ለጤናችንም ሁሉ ጊዜ አንድ ነገር ስንሰራ ድሮ በአሳዩ መንገድ መሆን የለበትም በያምናለሁኝ ራሳችን ጥሩ ሊመጣ ይችላል ብለን አብሮ ማች የሚያደርግ ነገር መሞከር መቻል አለባችሁና በጣም ነው የሚጣፍጠው ይሄ ገንፎ ልጆቻችሁ ለአራስ ቢሆን ለራሳችሁ ጤና ቢሆን እንዴት ቆንጆ እንደሆነ ነግራችሁ አልችልም ሞክሩት በእውነት ታመሰግኑኛላችሁ በጣም የሚጣፍጥ ነው ሰሊጥና ተልባ ጨምራችሁ አብራችሁ ማገንፋት ማለት ነው ባዶውን እንኳን ብትበሉት ቂቤም ባይኖር ምንም ችግር የለውም በጣም ነው የሚጣፍጠው እኔ ይሄው ቂቤ እንደዚህ አድርጌ ትንሽ ሚጥሚጣ ትንሽ በርበሬ አድርጌ ነው እንትን ያደረኩት ለልጆቼ ያቀረብኩላቸው ተሻምተው ነው የበሉት በጣም ትወዱታላችሁ በእውነት በተለይ ደግሞ ለአራስ ሁሉ ጊዜ አንድ አይነት ነገር መደረግ የለበትም ለአራስም ቢሆን ለራሳችንም ቢሆን ቅዳሜና እሁድ ብዙ ጊዜ ገንፎ መብላት ለሚፈልግ ሰው እንደዚህ ያዘጋጅታችሁ መጠቀም መቻል አለባችሁና ሁሌ አንድ አይነት ነገር አታድርጉት አሰራሩን ለወጥ ያደረጋችሁ መስራት አለባችሁላችሁ ነው